ሰላም ጤና ይስጥልን የተወደዳችሁ የአርት ኢንደንስ ሚዲያ ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ እንደተለመደው አዲስ የጤና ጥንቅር ይዤላችሁ መጥቻለሁ ማለት ነው። የዛሬው ቪዲያችን ከደብረ ታቦር ዩኒቨርሲቲ የማህበረሰብ አገልግሎት ጋር በመተባበር የተሰራ ቪዲዮ ነው። ደብረ ታቦር ዩኒቨርሲቲ አገራችን ውስጥ ከሚገኙ ዩኒቨርሲቲዎች መካከል ሃይብሪድ ኢኖቬቲቭ ካሪኩለም የሚለውን የሕክምና ካሪኩለምን በንድፍነት ለመጀመሪያ ጊዜ በኢትዮጵያ ውስጥ ያቀረበ የተገበረ ዩኒቨርሲቲ ነው። ስለዚህ ደብረ ታቦር ዩኒቨርሲቲ ከሚታወቅበት በጣም ከሚመስጠኝ ነገር አንዱ ዩኒቨርሲቲ ዊዛውት ዎልስ ነው። ደብረ ታቦር ዩኒቨርሲቲ አጥር የለኝም። በየትኛው ማለት በየትኛውም ክፍል ያላቸው የህብረተሰብ ክፍሎች የኔ ናቸው፣ የኔን አገልግሎት ታገኛላቸው ብሎ የሚያስበው ፍልስፍና ነው። እንግዲህ ከእንደዚህ አይነት ዩኒቨርሲቲ ዊዛውት ዎልስ ከሆነ ዩኒቨርሲቲ መስራት እጅግ በጣም የሚያኮራ ነገር ነው የሚመስለኝ። ስለዚህ ደብረ ታቦር ዩኒቨርሲቲ እናመሰግናለን። ስለዚህ ዛሬ የምንነጋገረው ስለ አባላዘር በሽታ ወይም ደግሞ ሴክሹዋሊ ትራንስሚትድ ኢንፌክሽን ይሆናል ማለት ነው። ስለ አባላዘር በሽታ እጅግ በጣም በርካታ ቪዲዮዎች የተሰሩ አሉ። ነገር ግን ጥቅል የአባላዘር በሽታ ቪዲዮዎች እንጂ ለእያንዳንዱን የአባላዘር በሽታ በዝርዝር ያስቀመጡበት መንገድ የለም። ይሄ አንድ ጋፕ ነው። ምክንያቱም እያንዳንዱ ሰው የያዘው የአባላዘር በሽታ ተመሳሳይ ላይሆን ይችላል። ሁሉም አይነት የአባላዘር በሽታዎች ላይኖሩበት ይችላል። ነገር ግን የአባላዘር በሽታ ተብሎ የሚጠቀሱት በጣም በርካታ በሽታዎችን በአንድ የአባላዘር በሽታ ጥላ ስር ተቀምጠው ነው ሴክሹዋሊ ትራንስሚትድ ኢንፌክሽን ተብሎ የሚጠሩት እንጂ በሱ በጣም በርካታ በሽታዎች አሉ። ስለዚህ ከነሱ የአባላዘር በሽታ ዛሬ የምንወያየው ካንክር ወይም ደግሞ ቻንክሮይድ ስለሚባለው የአባላዘር በሽታ ነው ማለት ነው። እንድታውቁ የሚፈልገው አንድ የአባላዘር በሽታ መኖር ለሌሎች የአባላዘር በሽታ መኖር ማሳያ ስለሆነ እያንዳንዳቸው የአባላዘር በሽታ እርስ በርሳቸው ግንኙነት ስላላቸው የዛሬውን ብቻ ቻንክሮይድ ወይም ደግሞ ካንክር የሚባለው የአባላዘር በሽታ የሌለው ሰው ሌሎች የአባላዘር በሽታ የሌሉትም ማለት አይደለም። ወይም ደግሞ ቻንክሮይድ የሚባለው የአባላዘር በሽታ ያለው ሰው ሌሎች የአባላዘር በሽታ አሉትም ማለት ላይሆን ይችላል። ነገር ግን እርስ በርስ ተመጋጋቢ ናቸው ማለት ነው። ካንክር የሚባለው የአባላዘር በሽታ ሄሞፊለስ ዱክሬይ በሚባል ባክቴሪያ የሚመጣ በሽታ ነው። ይህ ባክቴሪያ ግራም ኔጌቲቭ ፋክልቴቲቭ አናይሮቢክ ባክቴሪያ ነው። ይሄ ባክቴሪያ በጣም ሃይሊ ኢንፌክሽስ ነው። በግንኙነት ወቅት ከአንደኛው ቻንክሮይድ ወይም ደግሞ ካንክር ካለው ሰው ጋር ግንኙነት በሚደረግበት ጊዜ ይህ ባክቴሪያ በቀጥታ ወደ የሰዎች የመራቢያ አካላት ይሄዳል ማለት ነው። ስለዚህ ከዛም በኋላ የመራቢያ አካላቸውን ፔኔትሬት በማድረግ በመሰርሰር በውጨኛው የመራቢያ አካላታቸው በሴትም ይሁን በወንድ ብልት ላይ ከፍተኛ የሆነ ቁስለትና ሌሎች በኋላ የምንነጋገራቸውን ምልክቶች ያስከትላል ማለት ነው። ካንክር የሚባለው ቻንክሮይድ የሚባለው በሽታ ዓለም አቀፋዊ ስርጭቱን በምናይበት ጊዜ አሁን ላይ በበለጸጉት የዓለም ሀገራት በተለይ ዌል ዴቨሎፕድ ካንትሪ የሚባሉት ይህን በሽታ ሙሉ በሙሉ መቆጣጠር ችለዋል። ነገር ግን በሰርድ ወርልድ ካንትሪ ላይክ አፍሪካ፣ ኤሽያ እና ሌሎች ካሪቢያን ካንትሪ ግን ይሄ ካንክር የሚባለው የአባላዘር በሽታ እስካሁን ድረስ ሰዎችን እያሰቃየ ያለበት ደረጃ ላይ ነው ማለት። ችግሩ ምንድን ነው? እነዚህ የአባላዘር በሽታዎች የታመሙ ሰዎች በግልጽነት ወደ ጤና ተቋማት ስለማይመጡ አንደር ሬት ናቸው፣ አንደር ዲያግኖስ ናቸው፣ አንደር ትሪትመንት ናቸው። በደንብ አይታከሙ፣ በደንብ አይለዩ። ስለዚህ እኒሄ ባለመሆኑ ትልልፉ በጣም በጣም በኮሚኒቲ ውስጥ ከፍተኛ ነው ማለት ነው። እዚህ ካንክር የሚባለው የአባላዘር በሽታ የሚተላለፈው በሁለት መንገድ ነው። በአንደኛው ከስሙ እንደምንነሳው የአባላዘር በሽታ ነው አይደል ያለው፣ ሴክሹዋሊ ትራንስሚትድ ኢንፌክሽን ነው ያለው። በግብረ ስጋ ግንኙነት ነው የሚተላለፈው በዋናነት። በሁለተኛ ደረጃ አንድ ጊዜ የዚህ የካንክር በሽታ ከያዘን በኋላ ግን ብልት አካባቢ ያሉ ቁስሎችን በመነካካት ሊተላለፍ ይችላል ማለት። ለምሳሌ ብልት አካባቢ ያለውን ቁስል በእጅ ነክቶ በተለይ ወደ ቆዳና ወደ አይን እዛ ያሉትን ፈሳሾች በእጃችን ሳንታጠብ የምንነካ ከሆነ እዛ ያለው ባክቴሪያ ወደ አይናችንና ወደ ቆዳችን እንዲሁም ወደ ሌሎች ሰዎችን ሊተላለፍ ይችላል ነው። ስለዚህ ለዚህ ካንክር ለሚባለው በሽታ አጋላጭ ሁኔታዎች ወይ ደግሞ አጋላጭ ሪስክ ፋክተሮች ምንድን ናቸው ብሎ መነጋገር ጥሩ ይመስለኛል። በዋናነት ለዚህ ካንክር ስለሚባለው የአባላዘር በሽታ የሚጋለጡ የህብረተሰብ ክፍሎች ሴክሹዋል ትሬድ የሚተዳደሩ ሰዎች ወይም ደግሞ በወሲብ ንግድ ሶሪ ፎር ዘ ወርድ ነገር ከዚህ የተሻለ ቃል ስለጣው በወሲብ ንግድ የሚሰማሩ
ሴትም ሆነ ወንድ በሁለቱም ጾታ ያሉ ሰዎች በከፍተኛ ደረጃ በዚህ በካንሰር በሚባለው የአባላዘር በሽታ የመያዝ እድላቸው ከፍተኛ ነው ማለት ነው። ሁለተኛ መልቲፕል ሴክሹዋል ፓርትነር ብዙ ፈሮዳጅ ወይ ደግሞ ከብዙ ሰዎች ጋር ግብረ ስጋ ግንኙነት የሚያደርጉ ሰዎች ለዚህ ካንሰር ለሚባለው የአባላዘር በሽታ የመያዝ እድላቸው በጣም ከፍተኛ ነው ማለት ነው። እንግዲህ አንዳንዴ ምንድነው በጥንድ ተሆኖ በሚኖርበት ጊዜ እንግዲህ አንዳቸው ወይ ሴቷ ወይ ወንዷ ከብዙ ሴክሹዋል ፓርትነር ጋር ግንኙነት የሚያደርጉ ከሆነ አሁንም ይህ ካንሰር የሚባለው የአባላዘር በሽታ የመያዝ እድላቸው በጣም ከፍተኛ ነው ማለት ነው። እድሜ ነው። እድሜ እንግዲህ ሪስክ ፋክተር ወይም ደግሞ አጋላጭ ሁኔታ የሚባለው ብዙ ጊዜ በካንሰር የሚባለው የአባላዘር በሽታ የሚጠቁት የህብረተሰብ ክፍል በሁለቱም ጾታ ከ21 እስከ 30 ዓመት ያሉ ሰዎች በተለየ ሁኔታ በዚህ በሽታ የመጠቃት እድል ይኖራቸዋል። ይሄ የሚሆነው እንግዲህ ሌላ ሚስጥር የለውም። በዚህ እድሜ እንግዲህ አፍ ላይ ጎረምሳነት እድሜ ወይም ደግሞ የወጣትነት እድሜ ስለሆነ ሴክሹዋል አክቲቪቲ ከፍተኛ ስለሆነ ብዙ ፓርትነሮችን ብዙ ጓደኞችን የመያዝ አዝማሚያዎች ስለሚኖሩ በዚህ የተነሳ በዚህ የእድሜ ክልል ውስጥ ያሉ ሰዎች ከሌሎቹ በተለየ በዚህ ካንሰር የሚባለው የአባላዘር በሽታ ሊጠቁ ይችላሉ። ነገር ግን ካንሰር የሚባለው የአባላዘር በሽታ ሁሉንም አይነት ጾታና የእድሜ ክልል ያላቸው ሰዎች ሊያጠቃ እንደሚችል ግን መታወቅ አለበት። በመጨረሻ ደግሞ ምንድነው ጾታ ነው። በዚህ ካንሰር የሚባለው የአባላዘር በሽታ ከሴቶቹ በተለየ ወንዶቹ በዚህ በሽታ የመጠቃት እድላቸው ከፍተኛ ነው ማለት ነው። ነገር ግን ሴቶችን አያጠቃም ማለት አይደለም። ነገር ግን ሲጠና ከሴቶቹ ይልቅ ወንዶቹ በብዛት በዚህ ካንሰር የሚባለው የአባላዘር በሽታ የመጠቃት እድላቸው በጣም ከፍተኛ ነው ማለት ነው። ወደ ምልክቶቹ፣ ወደ መከላከያ መንገዶቹ እና ወደ ሕክምናው ከመሄዳችን በፊት ይህ ካንሰር ይሁን ሌሎች የአባላዘር በሽታ ያለባቸው ሰዎች ጥንቃቄ ሊያደርጉ የሚገባው ነገር ምንድን ነው? ከኤችአይቪ ኤድስ ጋር ያለው ግንኙነት ማወቅ ያስፈልጋል። ስለዚህ እያንዳንዱ አሁን የምንነጋገራቸውን ወደፊት የምንነጋገራቸው ምልክቶች የሚኖርበት ሰው ለኤችአይቪ ኤድስ ምርመራ ማካሄድ ይኖርበታል ማለት ነው። አንድ እሱ ነው። ሁለተኛ ኤችአይቪ ኤድስ ካለው ሰው ጋር እነዚህ አባላዘር በሽታ ያለባቸው ሰዎች ግንኙነት በሚያደርጉበት ጊዜ ኤችአይቪ ኤድስ የመያዝ እድላቸው በጣም ከሌሎቹ በተለየ ከፍተኛ ነው ማለት ነው። ለምሳሌ ሴቶች ላይ አንዲት በአባላዘር በሽታ የተጠቃች ሴት ከኤችአይቪ ኤድስ ካለው ሰው ጋር ግንኙነት ብታደርግ በኤችአይቪ ኤድስ የመያዝ እድሏ ከ10-50% ይጨምራል ማለት ነው። ሁለተኛ ከዚህ በላይ የሚገርመው አንድ በአባላዘር በሽታ የተጠቃ ወንድ ኤችአይቪ ኤድስ ካላት ሴት ግንኙነት ቢያደርግ ኤችአይቪ ኤድስ የመያዝ እድሉ ከ50-300% ነው ማለት ነው። ተመልከቱ እንግዲህ how much it is dangerous ማለት ነው። ስለዚህ ኤችአይቪ ኤድስ እና እነዚህ አባላዘር በሽታ ካንሰርም ሊሆን ይችላል ሌሎች በኮንሲኩቲቭ የዛሬው በፓርት ነው። በሚቀጥለው ተከታታይ ቪዲዮዎች የምንሰራቸው የአባላዘር በሽታ እጅግ ቀጥተኛ የሆነ ተዛምዶላቸው ከኤችአይቪ ኤድስ ጋር ማለት ነው። ካንሰር የሚባለው የአባላዘር በሽታ 3 ምልክቶች አሉት። የመጀመሪያው ጄኒታል አልሰር ነው። ብልት አካባቢ የሴቷም ይሁን የወንዷ ላይ የሚወጣ ቁስለት ማለት ነው። ይህ ቁስለት እንግዲህ ከሌሎቹ የአባላዘር በሽታ ከሚያመጡት ቁስለት የሚለየው ምንድን ነው? አንደኛ በጣም ፔንፉል ከፍተኛ ህመም ያለው ቁስለት ነው። ሁለተኛ ከሌሎቹ የአባላዘር በሽታ ከሚያመጡት ቁስለት በተለየ ዲፕ ጥልቀት ያለው ቁስለት ነው የሚያመጣው። በቀላሉ ሲነኩት የሚደማ ቁስለት ያለው ነው ማለት ነው። ካንሰርን ልዩ የሚያደርገው መጀመሪያ እዚህ በጣም ትልቅ ቁስል ከመሆኑ መጀመሪያ ብልት አካባቢ በጣም ጥቃቅን የሆኑ ጡብ ጡብ ብሎ የሚበቅሉ እብጠቶች ሆኖ ነው መጀመሪያ የሚበቅሉት። መጀመሪያ የሚመጡት በጣም ትንሽ ጡብ ጡብ ያሉ እብጠቶች ሆኖ ነው። ከሁለት እና ከሶስት ቀን በኋላ ፈሳሽ መቋጠር ይጀምራሉ። ከዛም በኋላ ያ ፈሳሽ ከቋጠሩ በኋላ ያ ፈሳሽ ይፈነዱና ቁስለቱን ይጀምራሉ ማለት ነው። ስለዚህ እንግዲህ አንዳንዱ ሰው አንድ ቁስለት ብቻ ሊኖሩ ይችላል። በተለይ ወንዶች ጋር በጣም መልቲፕል የሆነ ጄኒታል አልሰር ላይኖሩ ይችላል። ብዙ አይነት ቁስለቶች ላይኖሩ ይችላል። አንድ ቁስል ሊኖሩ ይችላል። ሴቶች ጋር ግን በጣም መልቲፕል ሊዥን ይኖራል። በጣም ብዙ አይነት ቁስለቶች ሊኖሩ ይችላሉ። እንግዲህ ሴቶች ጋር የውጨኛው የብልት ክፍል ላይ ሊሆን ይችላል፣ ፊንጢጣ አካባቢ ሊሆን ይችላል፣ የማህፀን ጫፍ ላይ ሊሆን ይችላል። እነዚህ አሁን የነገርኳችሁ የብልት አካባቢ ከፍተኛ የሆነ በጣም ህመም ያለው ቁስለት ይኖርባል። ስለዚህ ብልት አካባቢ የሚወጣ ቁስለት አንዱ የካንሰር ምልክት ሊሆን ይችላል ማለት ነው። በሁለተኛ ደረጃ ኢንጓይናል ሊምፋዲኖፓቲ የሚባለው ነው። ብሽሽት አካባቢ
ከፍተኛ የሆነ እብጠት ይሄ ብሽሽት ማለት በታፋችንና በሆዳችን መካከል ባለው ብሽሽት ላይ ከፍተኛ የሆነ እብጠት ሊኖር ይችላል። ይሄ ፍርንትት የምንለው የምታስታውሱ ከሆነ ህፃናችሁ ታችኛው የእግራችሁ ክፍል በሚመታበት ጊዜ እላይ አካባቢ ብሽሽታችሁ አካባቢ የሚያብጥ ከፍተኛ የሆነ ህመም ስትነኩት የሚያም እብጠት ይኖራል ማለት። ያ እብጠት እንግዲህ በሁለቱም ብሽሽታችሁ ሊሆን ይችላል፣ በአንዱ ብሽሽት ብቻም ሊሆን ይችላል። ብዙ ጊዜ ግን ዩኒላተራል ነው፣ በአንደኛው ክፍል ብቻ ነው እብጠቱ የሚኖር። ስለዚህ ያ እብጠት ካልታከመ መጠኑ እየጨመረ ከፍተኛውን ቁስለት ጀምሮ የማይድን ቁስል ሊሆን ይችላል፣ ነን ሂሊንግ ጀኒታል አልሰር ሊሆን ይችላል። ነገርኳችሁ አካባቢውም እዚህ ብሽሽት አካባቢ ስለሆነ ወንዶችም ቀበቶ ሲታጠቁ፣ ሴቶችም ልብስ ሲለብሱ በቀላሉ እየተነካካ በፍጹም የማይድን አይነት ደረጃ ላይ ሊደርስ ይችላል ማለት ነው። በሶስተኛ ደረጃ ሌሎች የአባላዘር በሽታ በጋራ የሚያሳዩቸው ኮመን የሆኑ ኤስቲአይ ሲምፕተሞች ይኖሩታል። የመጀመሪያው ዲስዩሪያ ምንለው ሽንት ሲሆን ከፍተኛ የሆነ ማቃጠልና መጠጥጠጥ ሊኖራቸው ይችላል። በሁለተኛ ደረጃ ሴቶች ከሆነ በማህፀን የሚወጣ ፈሳሽ ሊኖር ይችላል። ያ ፈሳሽ ነጭ ፈሳሽ ሊሆን ይችላል፣ ወይም ደግሞ ወደ ቢጫ የሚጠጋ ፈሳሽ ሊሆን ይችላል። ወንዶች ላይም ዩሬትራ ዲስቻርጅ አለ፣ በብልታቸው የሚወጣ የተለያዩ ቀለም ያላቸው ፈሳሾች ሊኖራቸው ይችላል። መጨረሻ ደግሞ ዲስፓሮኒያ የሚባል ነው። በተለይ ሴቶች ላይ በግንኙነት ወቅት ከፍተኛ የሆነ ህመም ሊኖራቸው ይችላል። ስለዚህ እነዚህ ሶስት ሲምፕተሞች ካሉ የክርክር ምልክት ሊሆኑ ይችላሉ ማለት ነው። ስለዚህ እነዚህን ከላይ የጠቀስናቸውን የክርክር ምልክቶች ያለባቸው ሰዎች ማድረግ ያለባቸው የመጀመሪያው ወደ ጤና ተቋማት ሄደው ምርመራ ማድረግና ሕክምናው መጀመር ነው። ይህ የአባላዘር በሽታ ታክሞ የሚድን የበሽታ አይነት ነው። ስለዚህ ታክማችሁ መዳን እየቻላችሁ ለምን ትሰቃያላችሁ? ወይም ደግሞ ለረጅም ጊዜ የሚቀጥል ሰቆቃ ለምን ታስቀጥላላችሁ? ሁለተኛ የትዳር አጋራችሁ ሊሆን ይችላል፣ ወይም ደግሞ የፓርትነራችሁ ሴክሹዋል ፓርትነራችሁ ምልክት ኖረው አልኖረው መታከም ይኖርበታል። በተለይ በመጀመሪያዎቹ 10ና 15 ቀናት ምልክቶቹ ከመጀመራቸው በፊት ግንኙነት አድርጋችሁ መታቁ ከሆነ ያ ሰው ኮምፕሊትሊ መታከም ይችላል። ትልቁ ችግር ይሄ ነው። አንደኛው የትዳር አጋር ወይም ደግሞ ፓርትነር ብቻ ይታከማል፣ ያኛው ፓርትነር አልታከመም። ግንኙነት በሚያደርጉበት ጊዜ የዳነው ሰው ካልዳነው ሰው በሽታውን እያገኘ ሪኢንፌክሽን እየፈጠረ ሰዎች በሰቆቃ ውስጥ ይቀጥላሉ ማለት ነው። በሶስተኛ ደረጃ ልታረጉ የምትችሉት እንግዲህ መታቀብ እስከምትታከሙ የማትቆዩ ከሆነ ማድረግ የምችሉ ነገር ኮንዶም መጠቀም ነው። ኮንዶም እጅግ በጣም ሴክሹዋል ትራንስሚትድ ኢንፌክሽን ወይም የአባላዘር በሽታን በመከላከል የተወጣለት ብሄሪ ሜተር ነው ማለት ነው።